ወጣት ማለት እንግዲህ አንድ ነገር የጀርባ አጥንት ነው። ወጣት ማለት ለማልማትም ለማጥፋትም ዝግጁና ብቁ የሆነ ኃይል ነው። ማንኛውም ሰው እዛ ፕሮግራም ላይ ለመታደም ደም መለገስ ይኖርበት ነበር። ያው ኢስት አፍሪካ ኢንተርቴንመንት አንድ ድርጅት አይደለም፣ ብዙ ድርጅት ነው ማለት ይችላል። ሰፈር የሆነ ነገር ድንጋይ ሲያደናቅፍሽ አንስተሽ ከሄድሽ ሌላ ሰው አያደናቅፍም። ጤና ማስተሳሰብ ማለት ለኔ እሱ ነው። ሰላም ላይ እየሰሩ ግን የግድ ቆንጆ መሆን አይጠበቅብሽም። ስራሽ መልካም ከሆነ ስራሽ ቆንጅናሽ ይሆናል። ሰላምና ጤና ለሁላችን ይሁን። በሰላም ወጥቶ መግባት የሁላችንም ፍላጎት ነው። ዛሬ ስለ ሰላም ልናወራ ወደናል። አብራችሁኑን ህይወቴ ዘወትር ሰኞ ከምሽቱ 12 ሰዓት ላይ በቃና